ሳልቀደም ልቅደም ብለው ያውቃሉ አሚታብ ይቀጥላል እና የፍቅር ሚኒስትር በዛሬው ሳልቀደም ልቅደም ብለው ያቃሉ በሚለው ጥያቄያችን ውስጥ የተለያዩ ሀሳቦችን መስ ነካክተን በቀጥታ ወደ ታሪካችን እንሄዳለን በዚህ ከምንነካካቸው ጉዳዮች መካከል መስ አንዱ ቼዝን እንነከዋለን የቼዝ ጨዋታ ማለት ነው ይሄን ጨዋታ አሁን ላይ ብዙ ቦታ እየተለመደ በተለይ ጨዋታው በጣም እየተስፋፋ ነው ከምን ጊዜውም በላይ ማለት ነው በቀደሞ ጊዜ ግን መሴ ቻይኖች ኢራኖች ነበሩ በጣም በቼዝ ተጫዋች ተደራሽነታቸው የሚታወቁት ከዛ ወደ አውሮፓ ምስራቃዊ ክፍል ተስፋፋም በተለይ የራሽያ ተጫዋቾች በጣም አዘመነስፋሮቭ በነገራችን ላይ እንደው እንደዚህ ከነሳ ጋሪን የሚወዳደር ሰዋቶ ከኮምፒውተር ጋር ነው ጫቶ ቼዝ በእውነት ዳማም ጥሩ ጨዋታ ነው አይደል ቼዝ ደግሞ ሞር የዳማ አንድ ስቲፕ ወደፊት የሄደ ነው እንትን ነው ለምሳሌ ሆርስ ኤል ነው የሚሄደው ወታደር ወደፊት ነው ወደ ኋላ ዳማ ከነገሰ በኋላ ወደ ኋላ ማስመለስ ትችያለሽ ኪዩኗን ለመብላት ነው እንግዲህ ቼክ ይልሻል ኪዩኗ ከተበላች ጨዋታው ኦልም ውስጥ አልቋል ኪዩኗ በራ አሁን አየር ሀይሎች የሚሉት አየር የመንገደኞች አውሮፕላን እዚህ ቦታ ላይ ማረፍ አይችልም በመድፍ ላንቃ አስር ነው የመድፍ ላንቃ እንግዲህ ምናልባት ሁለት ሜትር የሚወነጨፍ ከሆነ አውሮፕላኑ በሚያርፍበት ሰዓት መተን ልንጥለው እንችላለን ይመጡና ዙሪያውን ቀለበት ያደርጉና ወደ ርዕሰ መዲና ሲገቡ መጀመሪያ መቆጣጠር የሚፈልጉት አውሮፕላን ማረፊያዎች ነው እንዳይወጡ እኮ ነው እንዳይወጣ እንዳይገባ ዝርፊያም እንዳይፈጸም ወይም ደግሞ የሚፈልጓቸውን ተቃዋሚዎች ወይም ደግሞ ታጣቂዎቹ የሚፈልጓቸው ለቀው እንዳይወጡ የእግር መንገድ ይዘጋና ታዲያ ሁሌ የሚባለው በመድፍ ላንቃ ስለሆነ አውሮፕላኖች መብረራ አይችሉም ነው የሲቪል አውሮፕላን ያኔ በረራ ያቆማል ወደ ሀገር አይገባም ከሀገር አይወጣም ለምን አውሮፕላኖች በሰላሳ አራት ሺ ጫማ ከፍታ ነው የሚሄዱት ይሄ መድፍ ላንቃል ሊሸፍነው አይችልም ወደ ላይ ከወጣ በኋላ ሲወርድና ሲነሳ ግን መሀል ላይ በመድፍ ምተመቶ የሚወድቅ ከሆነ አደጋ አለውና አታንቀሳቅሱ ይባላል እንደዛ በቼዝም ኪዩኗን ነው ማንቀሳቀስ ማትቼው ኪዩኗን ለመብላት መጀመሪያ ወታደሮችሽ ነው ሆርስ አለ ኤሊሼፕ የሚሄድ ፖፕ አሉ ሆርስ ፖፕ ወታደር ንጉስም አለ ኪኖዋ ኪንጉ እና እነኚህ ሁሉ አሉ እና ግን ፈረሶች ብዙ ጊዜ እንደነገርኩ ነው እንዲህ ሄዶ ኤል ወይም እንዲ ሄዶ ስትራት ሄዶ ወደ ግራር ሌፍት ያደረጋ እንዲ ሄዶ ወደ ቀኝ ይታጠፋል ኤል ሼፕ ግን መሆን አለበት ንግስቷን መጀመሪያ ወታደሮች ነው ታዲያ ሁሉ ስራ በጣም ጥንቃቄ የሚጠይቅ ነው እና ኤልሲ ሁለት ሶስት ቀን አራት ቀን አንድ ወር ጨዋታዎች ይፈጃሉ ትመጫለች ጠዋት ስቴፖቹን አቆመች ትሄጃለች ምክንያቱም ሰው ሁለት ቀን ሁለት ክለሊት አንድ ጠጠር እየገፋ በቁሙ ሊያልቅለት አይችልም በኋላ ላይ ግን ጋሪ ካስፓሮቭን የሚያሸንፈው ቼዝ ተወዳዳሪ ሲጠፋ ከኮምፒውተር ጋር ሁሉ አጫውተውታል ይሽ ኮምፒውተሩ አንድ ስቴፕ ስትሄጂ ደብል አድርጎ የሚሰጥበት መንገድ አለ ና ቼዝ ትክክለኛው ጨዋታ ነው እኔ እንዲሁም ተቃዋሚችን ልመድ ላንቃ ሁሉ አመጣውበታች የቼዝ ከመድፍ ሳንቃ አይተናነሱ እውነት ነው መሴ ይህን ግን የቼዝን ጨዋታ ስናነሳ አለም ላይ 269 ሙቭ የተሄደበት ጨዋታ እስካሁን በሪከርድ ተመዝግቧል ይሄ ቤልግሬድ ውስጥ የተደረገ ጨዋታ ነበረ ሁለት ተጫዋቾች ነበረ በጊዜው የቀረቡትና ኒኮሊክ እና አርዞፊክ የተባሉ ሁለት ተጫዋቾች ናቸው ኒኮሊክ አሸነፈ መጨረሻ ላይ ከ269 ሙቭ በኋላ ማለት ነው 69 ሙቭ አድርጓል ግን ስማቸውን አየው አርኮኒክ እና ኒኮሊክ ኒኮሊክ ይሄ የምስራቅ አውሮፓ ስም ወደዛ አካባቢ ነው ቅድም መሴ እንዳነሳው የራሽያዎች ደግሞ በጣም ሀይለኛ ናቸው እና በተደጋጋሚ የሚደረጉ ቶርናመንቶችን ያሸንፋሉ ሪከርዳቸው ሳይሰበር እዛው ላይ የራሽያዎች ለፍጻሜ ይደርሳሉ ብዙ ጊዜ እና ከዛ ከወጣ ደግሞ የቀድሞ የሶቪየት ህብረት አባል ሀገር የነበሩት እነሱ ወይ ይመጣሉ እንጂ ብዙ አይርቅም ከዛ ግን የተወለደው ህንድና ኢራን ውስጥ ነው ግን ወጥቶ አሁን ወደ አውሮፓም አፍሪካም ላቲን አሜሪካም ብዙ ቦታ እንግዲ ቸዝስም እንደዚህ ነው እንግሊዝ ውስጥ ተወለደ የለውናለ አብዛኛዎቹ ቻይናም እያሉ ነው ግን እንግሊዝ ወይ ቻይና እነህ ግን ሀገራት የብራዚልን ወይ የአርጀንቲናን ያህል ወደ ላቲን አሜሪካ ያደላውን ያህል ያለም ዋንጫን እንኳን ማንሳት አልቻሉ እግር ኳስ እንግሊዝ ውስጥ ይወለድ እንጂ በስፋት የአጨዋት ስታይል ረቂቅ ተጫዋቾች ከወደ ላቲኖች ነው የሚመጡት አሁን ቼዝም እንዳልከው ኢራንና ቻይና ነው ያልከ ይወለድ እንጂ ህንድ ግን ተጫዋቾቹ ምስራቅ አውሮፓያኖች ናቸው እውነት ነው መሴ ታዲያ ይሄ የሞደርን ቼዝ ኢንስትራክሽን የሚል መመሪያ አለው እና መመሪያው ላይ መሴ አንዳስገራሚ አስገራሚ ህግ አለ በቼዝ ጨዋታ ቀድሞ የሚጀምረው ነጩ ነው ይላል ዘረኛ ነው ይህ ህግ ተብሎ ብዙ ጊዜ ተቃውሞት ነበርም። ነገር ግን ከ1869 ጀምሮ ሲገፋበት የመጣና እየተሰራበት ያለ ነው ነጩ ጠጠር ወይም ነጩ ኪዩን ወታደር የያዘው ጥቁሩ በኋላ ነው የሚሄደው ማለት ነው ልክ ነው ይሄ ዋይትማን የሚባለው ጠጠር ቀድሞ በሱ ይጀመራል እና ዘረኛ ህግ ነው ቢባልም ግን ከሱ መጀመሩ ቀጥሏል ማለት ነው በጣም አይገርምም በጣም ነው የሚገርምህ እውነት ነው ግን ፎርጌት እድሉ ለጥቁሩም ጠጠር ሊሆን ይችላል ለጥቁሩም ምክንያቱም በፔናልቲ ሹታውት የፈረንሳይ ብሔራዊ ቡድን ጀምሮ ግን አልጨረሱ በጣም እድሉም እንደዛ በመጀመር የተወሰነ እንግዲህ ድገት ወይ ቆልፈህ የምትሄዳት መንገድ ልትኖር ትችላለች የመጀመሪያዎቹ ወታደሮች ይትም ልትወስዳቸው አችልም አንድ ስቴፕ ነው ወደ ኋላ ላይ ነው የምትወስደው እንጮት ሁለታችሁንም በግራጅ ላጫውታችሁ ይህ መርሲ አስፈሪ ነው አገባቢ ራሱ እንዲ ጣቴን ያሳዩቸው ሁለታችሁ ጣቴ መሲ እዚ ይቺ በሁለት ጨዋታ ላይ በጣም ያለኛ ብቃት እንዳለ እየተረዳው ነው አንደኛው ይሄ ቼዝ ነው ሁለተኛው ደግሞ እንትን በረኛ ገልብጬ ጫወታለሁ ጆተኒ ማለት ነው ዋናም ደግሞ ግጠሙኝ ሽ ነው ይወጣል ሙሉ ታዲያ ምስ ስፖርታዊ ውድድሮች ላይ አንዳንድ መቅደም ጥቅም የሚሰጣቸው ነገሮች አሉ መዘጌትም ደግሞ እንደ ጥቅም ታይተው የሚወሰድበት አሉ አሁን ለምሳሌ ፔናልቲ ላይ መቅደም በተለይ ከሳተ በቃ አስቸጋሪ ያደርገዋል ከዛ በኋላ ያለውን ነገር ካገባ ግን መ አድቫንቴጅ ደግሞ ይይዛል ሁለተኛው የሚመታው ሰው በጣም ቴንሽን ውስጥ ገብቶ ነው የሚመታው ማለት ነው ከዛ በኋላ እነዛ ግን መደዳውን ካገቡት ልክ ፍጻሜ ላይ አርጀንቲናና ና ፈረንሳይ እንዳየ ማለት ነው ከፈረንሳይ ሁለተኛውን ከሳተች በኋላ መደዳውን ሄደ ማለት ነው የአርጀንቲና ደግሞ ተከታትሎ ማግባታቸውን አየን ና ስፖርታዊ ውድድሮች ላይ ይሄ መቅደም ቀድሞ ኮ ነው የጣለኝ እንደዚህ እንደዚህ የሚባሉ ነገሮች አሉ ከቼዝ ስፖርት ላይ ግን ነጩ ይቅደም የሚለው ወይም ዋይትማን የሚለው ሲቀድም ያ ቀድሞስ እነማን ተሸንፎ ያውቃሉ ሲባል የራሺያ ትልልቅ ተጫዋቾች ዋይትማን በመቅደሙ የተነሳ ተሸንፈናል ብለው ኮምፕሌን ያቀረቡበት ጊዜ ነበር መሴና ይሄ እንግዲህ ቅሬታቸው ታይቶ ውድድሩ ግን አልተደገመም ና ይሄ ህግ አይሻሻልም ተብሎ የዘመናዊው የቼዝ መመሪያ ነው ተብሎ ጸድቆ ይገኛል ማለት ነው ድብድብ ላይ መሴ ከባድምና ትልቅ ሰው ቢሆንም ቀድመ ከመታኸው ቀላለሁ ይባላል በቃ እንዲ ምተውና ፊቱን ነው ሲመክሩ ልክ ነው ጠጣው እና ጆሮ ግንዱ ላይ እኔ ያገላግልሉ ይልል ከዛ ግን ይረሱታል እነሱ ማገላገሉ በጠቡ ይማረካሉ ያኔ ፍድሀን አዛር እና አንዳንዶች ደግሞ የማይችሉትም ሰው እንደሆነ ካወቁ የሆነ ይተማመናሉ ሰው ያሉ ብዙ ሰው ካለ አንዴ ጆሮ ላይሉትና ከዛ ራቅ ይላሉ ሆነ እንደመከላከል የኛ ሰፈር ልጆች ምናደረገው መሰለ እንደማይችሉት ያውቃሉ ሁ ልካቸዋል ወይም ሲያገኛቸው የሚበሉትን ይወስል ለምን እኔ ሚጥሚጥ አይኑ ላይ ስበትን አንተ አጣድፈው ተባብለው ለሁለት ጠሩት ዘጠኝ ሰዓት ላይ ነው ተኝቶ ነበረ ና የተንጠራራ በመስኮት ምንድን ፈልገን ነው አሉት ሲመጣ ፈራ ሚጥሚጣ በታኙ እስኪደርስ ድረስ መጠበቅ አለብህ ለአይኑ ሚጥሚጣው ቅርብ እስኪሆን መጠበቅ አለብህ ሳይደርስ አንድ ሜትር ርቀት ላይ ሚጥሚጣውን በተነው ምን ሆነ ንፋስ አምጥቶ አይናቸው እስከመስማ የራሳቸው አይን ውስጥ ንፋስ ይዞበት ተመለስ ምክንያቱም ልጁ አልደረሰም ሰ ሁለቱንም ጭንቅላት ይዞ አጋጫቸው እናጣላቸው ሳት ቀድም ልቅደም በሚለው ሁለቱ እንግዲህ እንደ እንትን እንደ ዲንጋይ ዘመን አጋጫቸው ሳትውጣላቸው ና ሚጥሚጣውን ጥሎላቸው ሄደ አይ ገብቷል ሚጥሚጣ ርቀትን መጠበቅ አለብን ልቅ ሲመጣ ነው ብትን ለማድረግም ዕድምህ አንድ ሜትር ርቀት ላይ በዛ ኃይለኛ ንፋስ ማይመከርበት ሰዓት ይፍርሃቱን ብቻ አላረገም እንዳይባል ሚጥሚጣውን በተነ ንፋስ ደግሞ አምጥተው ሁለቱም አይነ ውስጥ ከተተ እየሳቀ መጣና አጋጭቸው እሳት ይፈጥራል የሁለቱ ግጭት ራሱ ፍርሃት አላቸው እንደዛ ታዲያ እዚህ ድብድብ ላይ አንዳንዴ ሊያዋጣ ይችላል ይሄ መቅደሙ ማለት ነው መጥቶ ለማምለጥ ማለት ነው እና እንደዚህ የተሳካላቸው ሰዎች አሉ እና እዛ ጋር አስከብረው ራሳቸውን ሌላ ቀን ግን እሱ በዚህ ሲመጣ በዛ ነው የሚሄዱት ያኔ በውኔ ነው እና ደግሞ አገላጋይ ነበረ አሁን ፊት ለፊት ከተገናኙ ግን አይሆንም ከባድ ነው የሚያደርግባቸው ግን ዛሬ መተህ ልጥለውና ልትገላገል ትችላለ አንዳንድ መንቻኮች ኮች ደግሞ አሉ በቃ ሙሉ የተመቱትን ሲያሰላስሎ አድር ጠዋት የት ላገኘው ሚሉ ገና ገና የጠዋት ቁርስ ዳቦ ገስተና ስትባል ጠብቆ ሊያሯርጥህ ቁጭ ብሎ አንተ በር ላይ የሚያድራለ ያን ምቱ እንዴት ተደፈርኩ ባይነትም አለ አንዳንዴ በቃ ይሄ ያለ ነው ብሎ የሚያልፈዋሉ ኮምፕሮማይዝ አርገዋ መቻምቸው አንዳንዱ ግን ቁጭ ብሎ ይጠብቃል እና ቢቻል የጓደኛ ለመስማት ቀድመ ጠጣው የሚለው ወደ ውሃ ታዲያ ይሄን ግን መሴ ወደ ፍቅር ህይወት ውስጥ ደግሞ ሳልቀደም ልቀደም የሚለው ነገር ላይሰራ ይችላል ፍቅር ያው ለመተንተን ሳይሆን ግን መሴ ሁሉም መተው ነው ይባላል የራስን ጥቅም አሳልፎ መስጠት በተለይ ይሄ አጋፔ የሚባለው አይነት ፍቅር ካሉት የፍቅር አይነቶች የራስ የሚባለውን ነገር አሳልፎ በቃ ራስም ብቻም ሳይሆን በራስ ዙሪ ያሉትን ነገሮች ሁሉ መስጠት እና ቅድድሞሽ አይኖረም እንዲ ኮል ሊለኝ የፈለገው እንዲህ ሊያደርግ አስቦ ነው ስለዚህ ልቅደመው የሚል አይነት ነገሮች አይኖሩትም አጋፔ የተባለው ፍቅር ቴዲ ከፒያሳ ምን አለመሰለህ እንደው ከተላከልን ይህኔ ፍቅር ደናነሽ አንቺ ልቤ ውስጥ እንዳለሽ ረስቼ በደረት ተኛው ደናንሽ አልታፈንሽም አይደል ይላታል እሷ ደግሞ ደናንኝ ይኔ ፍቅር አንተም ስትተነፍስ ተጠንቀቅ እሺ አየሩ ተበክሏል እያሉ ነው ይሄ ዙሪያ ያለውንም መስጠት ማለት ቴዲ ከፒያሳ ነው እናመሰግናለን ቴዲ እውነት ነው ልቤ ውስጥ አለች ብሎ ነው በደረቱ መተኛቱ ወክሶታል በጣም ጠዋት ሲነሳ አፍኜ ገድያት አለው ድምጿን ሲሰማ የሚረጋጋው ሁላ ማለት ነው እቤት እንደው ትኩስ ሲሆን እንዴት ደስ ይላል በኋላ ላይ ነው ማጠፊያው ሲያጥር መረዳዳት ሲያጥር እንጂ በትኩስነቱ እሷም እኮ ደናነህ አየሩ ተበክሏል ስተነፍስ ተጠንቀቅ ነው ያለችው ወይ ጉ ተሸንቁሯል ነው እና ይሄ ከራዲዮ አክቲቭ ጋር የሚመጣ አየ በዚህ ወቅት ላይ ምን መሰለ ምትተነፍሰው ካርቦን ዳይኦክሳይድ የምታስገባው ወደ ውስጥ ኦክሲጂን ነው አይደል እንደሱ አይደለም የሚገቡት ነገሮች በሙሉ ፍቅር መውደድ ማግኘት መሳም ማቀፍ ንባራዊ ነገሮቹ ኦብጀክቲቮቹ በሙሉ ከኦክሲጂን ጋር አብረው ነው የሚገቡት እንጂ የሚወጣው ካርቦን ዳይክሳይድ የፍቅር ህግ በዚህ ህግ አይመራም በቂ አየር ወደ ጭንቅላታ ወደ አንጎል ይሄዳል አይደለም እንዲናገር እንዲያፈቅር የሚያደርገው የፍቅር ሞለኪውል ነው የሚሄደው አየር አይሄድም እና ሞለኪሉን ያወራው አሁን አይደለ እንጂ እሱ አይደለም የተናገረው ይህንን ነገር አዎ ሞለኪሎቹ እንደ በብል ሆኖበቁበቁበቁ ብለው ነው ወደ ጭንቅላቱ ሲገቡ ራሱ ይታዩኛል ዶቅዶቅዶቅዶቅ እያሉ በብል እንደዚህ ክብ እየሆኑ እየሆኑ ይሄዳሉ ኤንድ ዚያር ከለር በጣም ከለርም ዋሰማያዊ ቀይ ቀስተደመና ሬንቦ ሁሉ ናቸው እዚ አሁን በቴክስት ላይ እንዲህ አይነት ቴክስት ልካለት ሂጅ አትሟዘዥ ቢላት ይሄ ሞለኪል ስብር ይላል የመጀመሪያ ጉዳት ይደርስበታል መሴ ይሄ ሳልቀድም እኔ ልቅደም የሚለው ነገር ሳይቀድሙ ልቅደም የሚለው ነገር አንዳንድ ጊዜ በፍቅር ላይ የማይሰራበት አጋጣሚ አለም በተለይ ናው ብዙ ጊዜ ይመስላል ፍቅረኛሞች ይሄ መተውና አንዳንድ ነገሮችን ማለፍ ካልቻሉ ነገሮች ከባድ ያደርግባቸዋል ለምሳሌ አንዳንድ ሰዎች ሀ የማይደውልልኝ ንቆኝ ነው ብለው ቀድሞ ስልካቸውን ብሎክ ያደርጉታል ማለት ነው ወይ ከፌስቡክ ላይ ታጠፋፈዋለች እንዲ በቃ ቀደምኩት ከዛ መልሳ ግን አንብሎክ ማድረጉ አይቀርም እንዲህ አይነት ነገሮች ይመጣሉ ሌላ ደግሞ እንዲህ ያሰበብኝ ነው እንዲህ የሚያደርገኝ እንዲህ ሊያደርገኝ ነው የሚል አይነት ነገሮችን ከያዙ ይሄ ፍቅራቸውንና ማንነታቸውን ሙሉ ለሙሉ የሰጡትን ሰው መልሶ ተጠራጣሪ ያደርጋቸውና ሳልቀድም ሳይቀድመኝ ልቅደሙ የሚለው ይነት ነገር ውስጥ መግባት በጣም ከባድና መዘዝ የሚያመጡ ነገሮች ይሆናሉ ከተለያዩ በቃ ተለያይተናል ብሎ ማሳመን ሁለቱም የራሳቸውን ጉዞ መቀጠል ይኖርባቸዋል ነገር ግን በጥርጣሬ ውስጥ ሆኖ ቀድሞ ሰኝዋለሁ ሳይቀድመኝማ ጉድ ሰረዋለሁ የሚሉ ነገሮች ፉክራቸው ሄደው ሄደው ወደ መጥፎ ነገር ያመራሉና እነዚህ ነገሮች መስተካከል ይኖርባቸዋል የዛሬው ታሪክም ይህንን ነገር ያስተምረናል ባለፈው ሳምንት ያጋጠመ ጉዳይ ነው ተጠርጣሪዋ በቁጥጥር ስር ውላለች ምንድን ያጋጠመው የሚለውን ነገር ግን ለአድማጮች በቀጥታ እና ቅርብ በዚሁ በሀገራችን ውስጥ ደቡብ ኦሞ ጂንካ ከተማ ውስጥ ያጋጠመ ታሪክ ነው ዛሬ የምናነሳው ታሳሰ 3 ቀን 2015 ዓ.ም ም ከምሽቱም አምስት ሰዓት አካባቢ ያጋጠመ ነው አያሌው ሽጉጤ የተባለው ግለሰብ ከጥሩነሽ ታደለ ጋር በጂንካ ከተማ መስተዳደር ውስጥ ሁለቱ ጥንዶች ለአመታት በፍቅር የኖሩ ናቸው ልጅ ወልደው ለመሳም በመካከላቸው ግን በተለያየ ጊዜ አለመግባባት ይፈጠርና እነዚህ አለመግባባቶች በሰዎች እርቅ እየተፈታም የቆየበት አጋጣሚ ነበረ ታዲያ ባል አቶ አያሌው በተለያየ ጊዜ ሲጋጩ አንድ ቃልን ከአንደበቱ በቱ ያወጣል ይህም ቃል ምንድን ነው እገልሻለሁ በማለት ያስፈራራታል ታዲያ እሱን እንግዲህ ትይዝና ነገሮች በእርቅ ሲፈቱ ግን ይለዝብና ወደ ሰላም ይሄዳሉ ይተኛሉ ያ በዚህ ሁኔታ ይቀጥላል ነገር ግን ይሄ ዛቻ አንድ ቀን ተገልብጦ ቢገለኝስ የሚለው ፍርሃት ጥሩነሽ ታደለ ልብ ውስጥ አለ የዚህ ቀን ላይ አንድ ነገር ታስባለች ምናልባት ከእኔን ለመግደል እያሰበ ከሆነ ለምን አልቀድሞም ትላለች በዚህ ተጭቃጭቀዋል ነገር ግን ጭቅጭቃቸው በርቅ ተፈቶ ራት በልተው እርሱ ወደ አልጋ ይሄዳል ጥሩነሽ ግን ወደ አልጓ ከመሄዷ በፊት ከሚገድ ላይ ልግደለው ብላም በውስጧ እንግዲህ ስታመላልስ ቆይታለች በዚህም መሰረት ራቱን በልቶ እንደተኛ ምንድን ያደረገችው ቀድማ እንግዲህ ይህን ሀሳብ ስታስብበት ነበር ና የእንጨት መፍለጫ ይዛ በመምጣት አራት ጊዜ አንገቱ ላይ በመምጣት አንገቱ ከታችኛ የሰውነቱ ክፍል እንዲለያይ ታደርጋለች ህይወቱ ማለፉን ካረጋገጠች በኋላ በር በመቆለፍ ከጂንካ ከተማ 17 ኪሎ ሜትር ርቀት ላይ አሪ ወረዳ በመሄድ እንግዲህ እዛ እንደደረሰች በእነዚህ 17 ኪሎ ሜትር ውስጥ ምን ስታስብ እንደነበረ ባይነገርም በቀጥታ ሄዳ እጅ ዋላ ፖሊስ ሰጠች ማለት ነው ጂንካ ከተማ ውስጥ የጸጥታ አካላት አሉ ፖሊሶች አሉ እሱን ትታ ግን አልፋ 17 ኪሎ ሜትር ከተጓዘች በኋላ ተጠርጣሪው ያጥሩነች ካልተሳደለ እጇን ለፖሊስ መስጠቷ ተሰምቷል ይህንን መረጃ ለመሴ ሪዞርት ያደረሱት የደቡብ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ናቸው ምክትል ኮማንደር ታጁ ነጋሽን መሴ ሪዞርት ያመሰግናል ታዲያም ተከሳሿ በቁጥጥር ስር ከዋለች በኋላም ተጠርጣሪዋ ላይ የሚወሰነውን ውሳኔ ደግሞ መሴ ሪዞርት ውሳኔ እንደተሰጠው በድጋሚ ይዞት ይመጣል ማለት ነው ይሄ ምሽት ታሳስ 23 የገና መዳረሻ ነው ሰላማዊ ራት በልተዋል የነበረ መጠነኛ ጭቅጭቅ እንግዲህ ተፈቶ ነበር እሷም እንደተናገረችው ግን አንድ ቀን እንደሚዝትብኝ ቢገለኝስ በሚል ፍራቻ ይህንን ውሳኔ መውሰዷን ተናግራለች ማለት ነው መሴ